አንድ ኢትዮጵያ መቀጠል አለበት ወይንስ ማድረግ የምንችለው ነገር አለ የሚባለው ነገር ነው። በአሁኑ ሁኔታ ላይ ሪሊ ማየት ያለብን እንግዲህ መግለጫ ወጣን የዛሬ 3 ሳምንት ነው 4 ሳምንት መግለጫ ወጥተን ለሜ የመጀመሪያው የመግለጫ አመናችን መንግስት ከስልጣን ላይ ይውረድ፣ ኮሉሽን ጋቨርንመንት ከተቃዋሚዎቹ ጋራ ይፍጠር፣ አለዛች ሀገር ዴንጀረስ እየሆነች እየሄደች ነው እና የሚል ነገር ነው ለህዝቡ የሰጠነው ኢሜጅ። እና ብዙ ተቃዋሚ ድርጅቶችም ብዙ ሰዎችም የታወቁ ሰዎችም በዚህ በኮሉሽን ጋቨርንመንት ደረጃ ሶሉሽን ነው ብለው የሚያምኑ ማአት ሰዎች አሉ። ያ ነገር የሚሆን ከሆነ ማለት ነው። አንዳንዱ ዝም ብሎ በቃ ህዝቡ ተነስቷል፣ ጎንደር ተነስቷል፣ ጎጃም ተነስቷል፣ ኦሮሞም ህዝብ ተነስቷል፣ ሌላውም ጋምቤላም እንዲሁ ንቅናቄ ያለ ኢትዮጵያ ውስጥ ኢህአዴግ ይሄንን ሊያልፍ አይችልም፣ የህዝብ ማዕበል መጥቶበታል፣ 6 ወር አይቆይም፣ 2 ወር አይቆይም የሚል ደግሞ በጣም ብዙ አለ፣ እንዳበበ ወንድሜ ማለት ነው። ስለዚህ እኔ ይሄ አይታየኝም። የህዝብ ማዕበል ዝም ብሎ ተነስቶ መንግስት ሲገለብጥ በዓለም ደረጃ እማቀው እኔ የግብጽ ኡጋንዳ ነው። የኡጋንዳ ፕሬዚዳንት ቤተ መንግስቱ ድረስ ህዝቡ ጮሆ ሄዶ ሊገለብጥ ሲል በሄሊኮፕተር ተነስቶ ሲሄድ እማቀው እሱ ነው እኔ ኖ ኡጋንዳ ሩሜኒያማ ህዝቡ ራሱ ተቋሚ ቆይ ኢዲያሚን ዩጋንዳ ኢዲያሚን ዘ ሬስት ኦፍ ዘ ሪቮሉሽን በከለር መንግስቱ ኃይለማርያምም እሱ ካልኩሌትድ በአሜሪካን መንግስት ካልኩሌትድ ሆኖ ወጥቶ እንዲሄድ የተደረገ ጉዳይ ነው። ነገር ግን የሌላው እንቅስቃሴ በግብጽ ብንመለከት፣ በቱኒዚያ ብንመለከት፣ በሌላውም የኢሮፒያን ስካንዲኔቪያ ካንትሪስ ያለው ሪቮሉሽን ብንመለከት ሁሉ እንቅስቃሴ ከህዝብ የወጣ እንቅስቃሴ የሚያንቀሳቅሰው ኃይል አለ፣ ሶሊድ የሆነ ኃይል። የግብጽ እንቅስቃሴ እዚህ እዛ ቦታ ላይ የደረሰው በሙስሊም ብራዘር ኦርጋናይዝድ በሆነ ፎርማል በሆነ መንገድ ነው። የቱኒዚያም ቢሆን እንደዚሁ ደርዘ ኬዝ መጣ፣ የህዝብ እንቅስቃሴ ተነሰ፣ ልጁ ራሱን አቃጠለ። ዜን ኢት ጎ ኢንድ አፕ ዊዝ ሳም ሶሊድ የሆነ ተቃዋሚዎቹ ስትሮንግ ሆነው ያ ሪቮሉሽን ገፉ፣ ለውጥ መጣ። ሰማያዊም በለው ጥቁር ሪቮሉሽን በኢሮፕ እና በምን የተደረገው ሪቮሉሽን ሁልጊዜ የጠነከረ ባክግራውንድ አለ ቱ ሶልቭ ዛት ፕሮብለም፣ ይህን ሪቮሉሽን አንድ ቦታ ለማድረስ ማለት ነው። በእኛ ሀገር ጉዳይ ግን ህዝቡ ተነሳ፣ በቃኝ አለ፣ አሳየ። ያንን ህዝብ ደግሞ ነው በነውጥ መንግስት ሊቀለበስ አይችልም፣ ስለዚህ ህግና ስርዓቱን ማስከበር አለ ብሎ ኤግዚስት ለማድረግ ሰው ይገላል፣ ያስራል፣ ህፃን ዲስክሪሚኔትሊ ምን ይላል። ይሄ ሶሉሽን ሆኖ ሊቀር አይችልም። መሳሪያ ያለው መንግስት ነው። የኢትዮጵያ መንግስት ብዙዎቻችን እንደምናስበው ዊክ የሆነ መንግስት አይደለም፣ እኔ እንደማውቀው እና ለዚህ ለሚመጣው ነውጥ በኃይልም ከዚህ በፊትም በኃይል ነው ይዞ ያለው፣ አሁንም በኃይል የማስቀረት እድሉ ያው ነው። በአንድ በኩል ደግሞ ኢህአዴግ እንደ ኢህአዴግ እንዴት ነው የምንገመግመው የሚለውም ነገር መምጣት አለበት። ኢህአዴግ ሀውስ ጠንካራ ነው፣ ምን ያህል ነው? ቆይ አስጨርሰኝ ፕሊዝ፣ ስማኝ፣ አስጨርሰኝ። እንዴት ነው ጥንካሬው ምንድን ነው? ፕሊዝ አስጨርሰኝ። እንዴት ነው የምንጨርሰው? እንዴት ነው ይሄ ሀወር ዘር ኢዝ ሰርተን ፒፕልስ የኢህአዴግ ደጋፊዎች በክልልም ደረጃ ብንመለከት ይሄንን የኢትዮጵያን ጉዳይ ስንመለከተው ሰፋ ባለ መንገድ ከኢንተረስት ጋር ጨምረን ነው ማየት ያለብን። አሁን ብዙ ነገር ስንመለከት ብዙዎቻችን የምናየው የትግራይ ህዝብ ሰፖርት አለው የትግራይ ህዝብ እንላለን። የትግራይ ህዝብ ግን ተጠቃሚ ሆኗል። ሰፖርት የሚያደርግበት ዋና ምክንያት ተጠቃሚ አይደለም። የተንገላታ ህዝብ ከሌላው የኢትዮጵያ ህዝብ፣ እኔ እንደውም የማውቀው የትግራይ ህዝብ የተጎዳ ህዝብ ነው። ነገር ግን የሚጠቀሙ ሰዎች አሉ
በትግራይም ውስጥ የሚጠቀም አለ፣ በኦሮሞም ጋር የሚጠቀም አለ፣ በአማራ የሚጠቀም በተለይ ደግሞ በእነዚህ አጋር ድርጅቶቹ ውስጥ ያሉ ድርጅቶች ከዛ የበቀሉ ከዛ ክልል የበቀሉ ማአት ተጠቃሚ የሆኑ ሰዎች አሉ። በእነዚህ ደረጃ የተዋቀረ መንግስት ሆነ እነዚህ ከጥቅም አንጻርና ከተለያየ ይሄንን መንግስት ይዘውት ቁጭ ያሉ ሰዎች እና ኃይሎች ድርጅቶች አሉ። እና ኮምፔሪንግ ቱ የህዝቡ ተቃውሞ እና በውጭ ያለው ሰው ኢህአዴግ መውረድ አለበት መጥፋት አለበት ስንል ዝም ብሎ ብን ብሎ የሚጠፋ ነገር አይደለም። መንግስት ነው ደጋፊ ያለው። ስለዚህ እኛ ስንናገር ይሄ መንግስት ይውረድ ብለን ስንል ሲወርድስ ማን ነው ለመሆኑ ይህንን ኃይል ሊቀበለው የሚችል? ዝም ብሎ አንደኛ መንግስት ይቀበለዋል አይቀበለው የሚለውን አይ መነጋገር አለብን። ምክንያቱም መንግስት ኮሊሽን ገቨርንመንት ይፈጠር እና ልቀቅ፣ ምክንያቱም አንተ ደካባነት ታስተዳድር አትችልም የሚለው ነው የሚመጣው። ኮሊሽን ገቨርንመንት ይፈጠር ሲባል መንግስት ያንን ይቀበላል ወይ? መንግስት እኔ ዊክ ነኝ፣ አዎ እናንተ ጋር አሁኜ ኮሊሽን ገቨርንመንት ልፍጠር ይላል ወይ? እማይል እንደሆነ አውቀዋለሁ። አያረግም ኢህአዴግ። ስለዚህ ይሄ ሶሉሽን አይደለም። ቋደምተኝ ሶሉሽን አይደለም። ሶሉሽን የሚመጣው ዝም ብሎ በኢሞሽናል በሆነ ነገር ተነሳስተን ይሄንም መንግስት አሁን ህዝቡ ተነስቷል፣ እኛም ተነስተን ጎንደር ሲነሳ፣ ጎጃም ተነሳ፣ አማራ ተነሳ፣ ኦሮሞ ተነሳ፣ ወይላው ተነሳሳ ሁሉም እና ይፈርሳል የሚል አይነት ሶሉሽን ይዘን ከተነሳን አይሰራም። አንደኛ አይሰራም። ምክንያቱም ቅድም እንደተናገር ኳስ አበበ ልናገርበት እኔ ኦኬ፣ ቅድም እንደተነጋገር ነው ይሄ ነገር ሊሰራ የሚችልበት መንገድ ኦርጋናይዝድ የሆነ ፎርማል የሆነ ተቃዋሚ፣ ስትሮንግ የሆነ ተቃዋሚ፣ ህዝቡን ማሳተፍ የሚችል ተቃዋሚ፣ ዩኒፋይድ የሆነ ተቃዋሚ፣ ሰፖርትድ ኢን ኤንድ አውን የሆነ እንደ ግብፁ እንደ ሌላው አይነት ሪቮሉሽን ኢትዮጵያ ውስጥ መካሄድ ሲችል ነው። ያንን ውስጥ ያለውን የሚቃወመውን ኃይል ደግሞ በተለያየ በእውቀት በገንዘብ በተለያየ መንገድ ሰፖርት ሲያደርገው ነው። የጎንደር ህዝብ ጥይት ቢተኩስ ጥይቱ ያልቅበታል። ስራ የለውም። አንድ ወር፣ ሁለት ወር፣ ሶስት ወር ስራ ባይኖረው ዘን ማን ነው የሚያበላው? ያቆመዋል። እዳዝንጎ ኮንቲኒው የሚያደርግ የሪቮሉሽን አይነት አሰራር አይደለም የሚካሄደው ኢትዮጵያ ውስጥ። ስለዚህ ኢን ኦል የምናደርገው በኢንሳይድ ሆነ መንግስት የሚሰራው ስራ ትክክል ያልሆነ የአጉል ፌዴራሊዝም ይዞ ሙጥኝ ብሎ ህዝቡ እንዲህ ያለ ክራይሲስ እየገባ እያየ በጭፍንነት የሚቀጥል መንግስት አለን። ያ መንግስት እንደግሞ እንቃወማለን የሚል ኃይል የህዝቡን እንቅስቃሴ መምራት ያልቻለ ተቃዋሚ አለን። ለዛች ሀገር ምንድን ነው ለውጥ? አሁን በአሁኑ ሰዓት ምንድን ነው የሚመጣ? አስጨርሰኝ። ምንድን ነው የሚመጣ? ምን በምን መንገድ ቢመራ ነው የሚሻለው የሚለውን ነገር ለማየት የእኔ ራሴ ሶሉሽኑ ምንድን ነው የሚለው ነገር ላይ ብንሄድ ነው የሚሻለው። ስለዚህ እኔ ሶሉሽን ብዬ ከዚህ በፊትም ያንን መግለጫ ስናወጣ ይሄንን መግለጫ ዝም ብሎ መንግስት ፖሉሽን ገቨርንመንት ይፈጥ ብለን ከምንነጋገር ይልቅ ማድረግ የሚሻለን ህዝቡንም ማሳተፍ የምንችልበት መንግስትም ሊሰማ የሚችልበት ይሄ ኢንተሌክቹዋሉን ፓርቲሲፔት አድርጎ የሚመጣበትን ነገር መፍጠር የምንችለው ሁለት አመት ሶስት አመት ችግር የለውም። ስለዚህ ሁለትና ሶስት አመቱ በፍጹም ለምርጫ ለምሳሌ ፌር ኤንድ ፍሪ የሆነ ኢሌክሽን ኢትዮጵያ ውስጥ ለማካሄድ የሚቻልበትን መንገድ መፍጠር የሚቻልበትን ተቃዋሚዎቹን አደራጅቶ የሚረዱበትን የተለያዩ ኢንተርናሽናል ድርጅቶችም ኢትዮጵያ ውስጥ ገብተው ኦብዘርቭ የሚያደርጉበትን ለዚህ ምርጫ ደግሞ ልክ እንደ ቅንጅቱ ተቃዋሚ በውጭም ሆነ በዓለም ደረጃ ተደራጅቶ ተቃዋሚዎቹ ኢትዮጵያ ውስጥ ያሉትን የሚረዱበት መንገድ ይሄንን በዚህ ሁኔታ ላይ መንግስት ተቃዋሚዎቹ እንዲያነጋግር ፍሪ ኤንድ ፌር ሆነ ምርጫ እንዲመሰረት ለማድረግ ሌላ ደግሞ ይሄ የምርጫ ኮሚሽኑ ራሱ ተለውጦ ኒውትራል በሆነ እንወዳደራለን ያሉ ድርጅቶችን የሚወክል የአገር ሽማግሌ የሚመርጧቸው ኮሚሽን እንዲፈጠር ማድረግ የዛ ደግሞ የምርጫውን ሁኔታ የማይ ገለልተኛ የሆነ የምርጫ ኮሚሽን
ምርጫውን የሚመለከት ፍርድ ቤት እንዲቋቋም እንዲደረግ ከዛ በኋላ ምክንያቱም እነዚህ ምርጫ ላይ ያሉ ኢትዮጵያ ውስጥ እኔ ምርጫውን ተከታትዬ አይቻለሁ ኢትዮጵያ ውስጥ እጄ ምርጫም አይቻለሁ ስለዚህ ምርጫው ኢትዮጵያ ውስጥ ያለ ምርጫ በምን አይነት መንገድ መካሄድ አለበት የሚለውን ነገር በፍጹም በፍጹም በትክክለኛው መንገድ እንዲካሄድ ለማድረግ ካልተቻለ በስተቀር አሁንም በሚቀጥለው ጊዜ ኢሃደግ እንደገና መቼም ዝም ብሎ እንደማይወርድ የታወቀ ነገር ነው በመርጫውም ላይ ደግሞ ያንን አይነት ነገር ስለሚመጣና ተመልሶ ደግሞ ዛ ሰርክሉስ ገብቶ አሁንም ኢሃደግ አሸነፈ የሚለው ውስጥ ገብተን ጣጣውስ ከምንገባ ህዝቡን ኦርጋናይዝድ አድርጎ ኢሃደግም በማይኖሪቲነት የሚኖርበት ሀገር ዲሞክራሲ ተፈጥሮ አንዱ ወጥቶ እንደሚኖርበት አሜሪካን ሀገር እንደምንኖር ያ ነገር እንዲፈጠር ማይኖሪቲም ሆነ የሚኖርበት ማጆሪቲም ሆኖ አሸንፎ በሚቀጥለው ደግሞ ወርዶ የሚኖርበትን ሀገር ለመመስረት አሁን ከዚህ ኢሞሽን ውስጥ ወጥተን ይሄ ነገር የሚሰራበትን መንገድ ማድረግ እንችላለን። የምንችለው ምንድነው? ፐብሊኩን ከዚህ በፊት እንዳደረግነው ኢጁኬት ማድረግ ቦዝ ሳይድ በማነጋገር ኢሃደግንም ሆነ የተሰዎችንም ቢሆን ተቃዋሚውንም ቢሆን ማንንም ማነጋገር እዚህ ሀገር ኢሃደግን ስታነጋገር ኢሃደግ ነህ። ተቃዋሚውን ስታነጋገር ነው የተቃዋሚውን ሰው ምን ስትል ተቃዋሚ ነህ። ስለዚህ የኛ አላማ ከዚህ በፊትም የሆነው ሁለቱንም ስናነጋገር ነው በተቃዋሚም በደጋፊም በመንግስትም ደረጃ ያለውን ሁሉ ማገናኘት እንኳን የቻልነው መድረክ የፈጠርነው አንድ ኢትዮጵያ ብቻ ነው። ለላስት 25 years ኢሃደግ የተቀመጠ ጊዜ ማንም ድርጅት ሁለቱንም ተቃዋሚዎች እና መንግስትን ማገናኘት እና እንዲነጋገሩ ያደረግንኛ ብቻ ነው። ይሄንን ብናደርግ ነው የሚሻለን። ሶሉሽኑ ይሄ ነው። 2-3 አመት ከመጠበቅ እና መንግስት በንቢተኝነት የሚያደርገው የህዝብ አመጽ ግድያ ሪቮሉሽን አይመጣም ኢትዮጵያ ውስጥ። ለዛ ሰዎች ነፍሳቸው ጠፋ ተገደለ እናት አባት አለቅሳለች እናት እንደዚህ እንደምትመለከቱት ስትጮህ ነው የምትቀመጠው። ስለዚህ ፕሊዝ በቃ ኦኬ በቃ አንተ አዛዥ አይደለም ቸርማን ውስጥ ነው ኦኬ አርፈ ቁጭ በል። ኖ እሱ ያስቆመኝ ኦኬ ኦኬ አንተ የምትፈልገው አልጨር ምን አገባህ አንተ ይሄ እኮ ነው አንተ ታዳምጣለህ። አንደኛ ፖይንት እኮ አስቀመጥክ በቃ አለቀ። ከዚህ በላይ ምን ትፈልጋለህ? ኦኬ ቀጥልሽ አንደኛ ነገር ጨርሰዋል እኮ አንተ ነህ ወሳኝ ብለህ ነው። ቆይ ምን የምትጨምረው አለ ከዚህ በላይ ምን አገባህ? የኔን ጭንቅላት እኮ ዲተርማይን ልታደርግ እኮ ነው አንተ አንተ ለምሳሌ አሁን እያወራን ያለ ነው ስለ ኢሃዴግ ዮሴፍ እየነገረን ያለው ስለ ኢሃዴግ ወደፊት መሆን ስላለበት የእሱና የራሱን አይዲያ ነው። ዛሬ ኢሃዴግ ለኝ ነገሮች አያደርጉም እንዲያ እንዲያገር የማድረግ ህልሙም የለውም ባህሪውም የለውም እያልን ምኖጅ ነውን? ኢሃዴግ 3 አመት እድሜ ሰጠን እንደገና ደግሞ እንየው ለማለት ምን የሚያስተማምን ነገር አይደለም። ከምን ተነስተናል? ጥሩ ጥያቄ ነው። አሁንም እኔ ይህንን አንተ የጠየቅከውን ጥያቄ መልስ የምሰጥ ብሆን ኖሮ እዚህ ባልተቀመጥኩ ኖሮ አዳምጠኝ። የዛሬ 3 አመት የሚመጣውን ነገር እኔ እንደ አንድ ኢትዮጵያዊ የራሴን ቪዥን ትክክል ይሆናል ላይሆን ይችላል እኮ አቤ አዳምጠኝ። እኔ አላልኩም። እኔ እኮ የምልህ በምርጫ ላይ ኢንጌጅ አድርገን አሁን እኮ ኢንጌጅ ብናደርግ በምርጫው ላይ እና ህዝቡን ብናደርግ ተቃዋሚ ዋቴቨር ምን ያለ የሚያሸነፍ እድል አለው ብዬ አምናለሁ። በምርጫ ላይ የማሸነፍ እድል አለው። ነገር ግን እንዴት መልሱንም እኮ ቅድም አምጥቼልሃለሁ። አሁን የምናደርገውን ይዘት ይዘን ከሄድን ግን በእንደዚህ በአሁኑ ሁኔታ የምንሄድ ከሆነ የሚቀጥለው ምርጫ ላይ ተመልሶ ኢሃደግ ያሸንፋል። እዛ እንዳንደርስ ፍሪ ኤንድ ፌር የሆነ ኢሌክሽን እንዲመጣ ካሁኑ ህዝቡንም ሆነ ተቃዋሚዎቹን ብናደራጅ የተሻለ መቀመጫና የሀገሪቱ አመራር ወደ ዲሞክራሲ ስርዓት የሚሄድበት መንገድ ለማስከተል የምንችልበት መንገድ ይፈጠራል የኔ እምነት። ግን ላይሆን ይችላል እኮ ነቲንግ ሃይፖቴቲካል በእርግጠኛነትም አይሆንም። ኦኬ አንተ ዲፋይን አድርግ። እኔም አስበው ይሄን ነው ምናልባት ህልም ነው ልትል ይችላል ይሆናል። አየህ የኔ አስተሳሰብ ህልም ነው ልትል ይችላል። የሰዎቹ ባህሪም እኮ አቤ የሰዎቹ ባህሪም እኮ ይሄ ነው ህልምም ነው ልትል ትችላለህ እኮ። አየህ እኔ አልቃወምህም እኮ። አዎ ሊሆን ይችላል ያንተ ሐሳብ። እኔ እኮ ጠንቋ አይደለሁም እኮ። ይሄ ነገር ግን የኔ ሐሳብ ነው። ዮሴፍ እንደዚህ እናድርግ።
ከገባ ወደ 5-6 ቢሊዮን ብር ጫ